ያው ትዳር ህይወት ላይ ነውና ምናወራው እንዳወጣሳለ የፍቅር ህይወት ምን ይመስል ነበር? ወጣት በነበርኩበት ጊዜ የፍቅር ህይወት ይሄ ኢንፋቹዌሽን የሚባለው ነገር ዝም ብለህ ትወዳለህ፣ በኋላ ስለ እሷ ታስባለህ። ስለወደድከው ሰው ሙዚቃ ስትሰማ እሷ ናት ትዝ የምትልህ፣ ስትበላ ስትጠጣ በቃ እሷ ትመጣብሃለች። እንደዚህ አይነት ነገር በዛኛውም በኩል አንተን የምትወድ ከሆነ በቃ ሁለታችሁም አብራችሁ። እኔ አሁን ስምንተኛ ክፍል የነበርኩ ጊዜ አንዲት ልጅ ያው ለአቅመ ፍቅር ስለበቃሁ ወደድኩ። በኋላ ለካ እሷም ጋር ነበረ ነገሩ። ሰው መናፈሻ በጀርባው በደረቱ እየተኛ ሲያጠና እኔ እሷ ቤት ነበር የሚሄደው ብዙ ጊዜ እሷን ለማየት። ጥናት የሚባለውን ነገር እርግፍ አድርጌ ትቼዋለሁ ለካ። በኋላ ስምንተኛ ደገምኩ፣ እሷም ደገመች። ይህን አስታውሳለሁ ከብዙዎቹ ማለት ነው። ወደ ጋብቻ ህይወት እንምጣና ጋሽ ፍቄ፣ እንደው መቼና በስንት ዓመት ነበር ትዳር የመሰረትከው? በ1987 ዓመተ ምህረት ነው ያገባሁት። እንደ አጋጣሚ ፋሲካ ነበረ፣ የዳግማዊ ትንሣኤ በ22 ነው ያገባሁት። መልካም። ለገጠመኛችሁ መነሻ የሆነው ስሰማ የተለያዩ የበሽታ አይነቶችን እየፈጠርክ በየሳምንቱ በየቀኑ እየሄድክ እሷን ለማየት ያው ፋርማሲ ትሰራ ስለነበር እንዲህ ታስቸግር ነበር። እስኪ ስለ ሁኔታ አጫውተን። ልክ ነው፣ እውነት ነው። እንደተባለው ፋርማሲ መላለስ ነበር እሷን ከፈለግኩበት ጊዜ ጀምሮ። ምክንያቱም እሷን መመልከቻ ወይም ማያ ያለኝ አጋጣሚ ፋርማሲ መግባትና ማየት ነው። ወይም ስንቴ በአንድ በራፍ ላይ ስንቴ ትመላለሳለህ ሰው ለማየት እና እሱም እንዳይሆን ቀጥታ ገብቼ በቃ እንዲህ አንዳንድ ቀላል ቀለል ያሉ መድኃኒቶች መጠየቅ መግዛት ነበር። በኋላ ቤቴ ሞላ። በኋላ እንዴ መድኃኒቱ እና ቤቴ ሲበዛብኝ ጊዜ ረባክሽ እኔ የምመላለሰው ለአንቺን እኮ ለአንቺ ስል ነው እንደ ነገር በይኝ እንጂ አልኳትም። ሳቀች። ና ብዙም አትስቅም፣ ኮስተር ትላለች። ግን ትንሽ ሰጠችኝ እንትን ከዛ እንትን አላልኩም፣ ተስፋ አልቆረጥኩም። በዚህ ሁኔታ ነው ያገኘኋት። ያ ነው እንግዲህ ክሬዲቴ ማለት ነው። እንደው ዛሬ ላይ ሆነክ ጋሽ ፍቄ፣ ውሳኔ ትክክል ነበር፣ እውነተኛ ትክክለኛ ሚስቴን ነው ያገኘሁት ትላል? አዎ ስታስበው። አዎ ምክንያቱም አሁን ያለሁበት እድሜም ጤንነትም ሁኔታ ሁሉ አጠቃላይ ስታየው አሁን ሚስቴ ባለቤቴ የምታደርግልኝ እንክብካቤ እንደ እናትም እንደ እህትም እንደ ጓደኛም እንደ ባለቤት እንደ ሚስትም ሆና ስትንከባከበኝ ትክክል ነው፣ ልክ ነው እላለሁ። ያ ያልኩ ደግሞ ነገር አለ የማምንበት በትክክል እህል ውሃ የሚባለው ነገር አለ። እህል ውሃ ባይኖር እኔና እሷ አንኖርም። ገና ከድሮ እኔና እሷ ጋር ነው እህል ውሃ የነበረው እና ይቺ አብረን የኖርንባት የምንኖርባት ጊዜ በቃ ለእኛ የተፈቀደች ናት። ብዙ ወጣቶች ትዳር ይፈራሉ እና ከማግባት በፊት እና በኋላ ያሉ በአንተ ህይወት ላይ የወጡ ለውጦች ምንድን ናቸው? ምንም ነገር አልነበረንም። ባለሙያ ነኝ፣ በሙያዬ ሰው ያውቀኛል። ከዛ በተረፈ ከእናት ከአባቴ ጋር ነው የምኖረው። አባቴ ሞቷል። እናቴ እና ወንድሞቼ እና እህቴ ጋር ነው የምኖረው። ከዛ አላሰብኩትም እኔ ትዳር የሚባል ነገር። ለራሱ ቤተሰቤን ባለችኝ አቅም እየረዳሁ እየደጎምኩ እየረዳሁ የምኖር ሰው ነኝ። ግን በቃ የግድ ወጥተህ ከቤት የራስህን ኑሮ መጀመር እንዳለብህ ታምናለህ። እናቴም ታምን ነበር። ይቺ ማታ ማታ አንዳንድ ቀን እየተገናኘን በሳምንት ወይም በሁለት ሳምንት እየተገናኘን የምናሳልፋት የሰቀቀን ሰዓት ለምን በአንድ ጣራ ስር ብቻ ለምን ለረጅም ሰዓት አንጋራትም እያልኩ ሁለታችንም ውስጥ አለ። ማታ ሲሸኛት ቅር ይለኝ፣ በቃ መቼ ነው አብረን የምንኖረው የሚለው ያስጨንቀኝ ነበር። አልጋም የቀረሮ እንጨት ጥሩ ነው ተብዬ ያው ቀረሮ እንጨት ገዝቼ ስቴጅ የሚሰሩት ሰዎች እየሰሩ ነው አልኳት። የስቴጅ ክሮቹ ስቴጅ የሚሰሩ ሰዎች ስለምንዋደድ እንደዚህ ደርሶብኛል ብዬ ይሰሩልኝ ነበር። ቀረሮ እንጨት ገዝቼ ገንዘቡ ሰጥቻቸው፣ ሌላ ሶፋ የቤት እናት የቤትን ሶፋ አልወስድባቸውም ብዬ 6 ወንበር አንድ ጠረጴዛ ነበረ። እሱን እናቴ ልሰጠኝ ተስማምተን፣ ሌላ ብረት ድስት ምናምን ምናምን ይገዛል ምናምን ሌላ ምናምን በቃ ቤት ገና ተከራይቼ ነው። ምን የመሳሰሉ ጓደኞች በእውነት ከማጀብ ከአብሮስ የሰርጉን ሁኔታ ከማቀነባበር አልፎ መዳር በለው
ድረውኛል ማለት ይቻላል። ወተል እዚች መናፈሻ ሄደን ወዲያው ወደ ደብረ ዘይት ሄዳላችሁ ሁለታችሁ ብቻ ምናምን እንደዚህ አይነት ፕሮግራም ሁሉ አውጥተን ነበረ። ግን ድብልቅልቅ ያለ ሰርግ ሆነና ቁጭ አለን። ቆንጆ ነበረ፣ በጣም ቆንጆ ነበር። በጣም ደስ ይላል። ከእሷ ጋር ስትሆንና በስራ ላይ ያለ ባህሪ አሁን ያው መቼም በወጣትነት ጊዜ አይደለም የምጫወተውንም ነገር አይቼ ነው የምጫወተው። በባህሪ በገጸ ባህሪ ደረጃ የማልጫወታቸው ነገሮች አሉ። ለምሳሌ በጣም አጫሽ ሆኜ የምጫወት አሁን ጥሩ አይመጣም፣ ለጤንነቴም ልክ አይመጣም። ለምሰራው ነገር በጣም ራሴን እየጠበቅኩ ራሴን ከጤናዬ ጋራ የሚሄድ ነገር እያሰብኩ ነው የምሰራው። እንደዛ አይነት ነገሮች አሉ፣ ችግር የሚፈጥረው ነገር ስላለ ማለት ነው። እስኪ እናያይዘውና የባለጉዳዩ የቴሌቪዥን ድራማ ላይ ቀናው ነው ስትጫወት ጸሐፊዋ በስስትና በፍቅር የምታይበት መንገድ ከትወናም በላይ ከፍ ያለ ነበር። የዛ ሰዓት በጣም በርካታ የህብረተሰብ ክፍል የሚወደውም ድራማ ነበር። እንዲህ መሰል ገጸ ባህሪያትን ስትጫወት ቅናት ቢጤ ሸንቆጥ አያረጋትም? እንዲህ ባለቤትህ ብቻ አይደለችም እንደ ህብረተሰቡ የማይወድልህ ነገር። አሁን ባለቤትህም ራሷ የምትፈልገው ነገር አለ ማለት ምን ነው ይሄንን ፍቃዱ ምን ነው ትልበት ነገርም አለ። ግን አሁን እኔ ብዙም እንትን አልልም። በቃ ብልህ የማይሆኑ ነገሮች አልጫወትም። ደስ ይላል። ለአንተ ሙያ ያላት ድጋፍና እገዛ አመለካከት ስሜት ምን ይመስላል? እንዴት ነው? በጣም ትልቅ ነው። እኔ ከዓለም አንደኛ እንደሆንላት ነው የምትፈልገው። በቃ እና በዛ የተነሳ በቃ እኔ የምሰራውን ነገር ስክሪፕትም ታግዘኛለች፣ ሀሳብ ትሰጣለች፣ ይሄንን እንዳትለው ሁሉ እስከ ማለት ትደርሳለች። በቃ ደስ ይለኛል ምልህ ተባባሪነቷ ተቆርቋሪነቷን አያለሁ በጣም እና እንድገንላት ትፈልጋለች። እኔ የሰራሁበትን ደግሞ ማየት አለባት። በቃ እንደው የቀደም ሲልም እያለው ነበር የህዝብ ሀብት ነው አንድ አርቲስት፣ በተለይ ደግሞ እንዳንተ አይነት አንጋፋ አርቲስት እና የኔ ብቻ እንድትሆን ፈልጋለሁ የማለት ነገር ከህዝብ ሀብትነት ውጪ እሱ ላይ ሳለው እንደው አምና ተቀብላለች የህዝብ ሀብትነትን ወይስ የኔ ብቻ እንድትሆን ነው የምፈልገው? እሱ ላይ ትንሽ ያው አይቀርም መቼም ውስጡን አይቀርም። ግን ያው ታቻችለዋለ መቼም። ጋሽፍቄ መቼስ አንዳንዴ በትዳር ውስጥ ግጭት አለመግባባቶች አይጠፉም እና እናንተ ትዳር ውስጥ እንደዚህ አይነት ነገሮች ሲከሰቱ በምን መልኩ ነው የምትፈቱት? በንግግር ባለመግባባት ነገሮች ይመስለኛል አንዳንዴ፣ ወይም አንድ እቃ ሚስፕሌስ በማድረግ ማለት ይህን እቃ የት ማን ነው ይህን ከዚህ ያነሳው? አንተ ነው ያነሳው? ለምንድን ነው ያነሳው? አይደለም እሱን እኮ ያነሳሁት። እንዲህ ለምን አታንሳ አላልኩም ከዚህ በፊት? እንደዚህ ይሄ ቀላል ነገር ነው አሁን። እና እንደዚህ አይነት አለመግባባቶች ምንድን ነው የምትዩ ታዲያ? ይህ ምንድን ነው? ይሄ ምን ቢግ ዲል ነው? እንዲህ አይነት ነገሮች ቀላል ነገሮች ማይነር ነገሮች የምትላቸው ሊያጋጭ ይችላል። ቀስ ብለህ ያኮራርፋል። ኩርፊያ ደግሞ ቀዳዳውን ዝም ከጨመርክበት ይሰፋል። ውሃ ትፈልጋለህ ወይ እንደዚህ ምናምን አብረን ስንበላ እሺ ይፈልጋሉ ምናምን ነገር ትንና በዛው መነጋገር ትጀምራለህ። ወይ ቴሌቪዥኑን ታይና ምናምን እንደ ይሄ ሰውዬ ሞቶ የለ እንደ ምናምን በዛው ትነጋገራለህ ወይ እንደዛ ቶሎ እንነጋገራለን። ግን እኔና ባለቤቴ በተቻለ መጠን ግን ከዛ ለሚሰነዘርብህ ነገር አንተ ትንሽ መቻል አለብህ። አሁን መናገር የለብኝም ግድ የለም ልቻለው ብለህ የምችለው ነገር ብዙ ነገር ታሳልፋለህ። እና ያው በኑሮ ሂደት ብዙ የምትማራቸው ነገሮች አሉ። ለባለቤት ጊዜ መስጠት፣ በጋራ አብሮ የመዝናናት እንዴት ነው? ትንከባከባታለህ? ከእሷ ጋር የመሆን ልምዳችሁ ምን ይመስላል? በጣም እኔ ባለቤቴ በተቻለ መጠን ስራ ቆይታ ስትመጣ እኔ ነኝ ማደርሳት፣ እኔ ነኝ በስራ ቦታ ሄጄ እንድትቸገር አልፈልግም። ባለቤቴ በጣም ከእኔም በላይ ባለቤቴን ታስብላታለሁ። በጣም እሷም ታውቃለች እንደምጨነቅላት። እንድትንገላታ እንድትጉላላ አልፈልግም። ሰው ሲጉላላ ሳይ መንገድ ላይ የዛን አይነት ጉዳት እንዲደርስባት እሷም አልፈልግም። እንዲህ አይነት መተሳሰቦች አሉ በጣም። ይሄ ታዲያ ፍቅር ላይ የሚጨምረው እንትን አለ። በጋራስ እንደው የመዝናናት በምንስ ትዝናናላችሁ? እንዝናናለን። ያው አንዳንዴ ከቤት ውጭ ወይ ራት ጋብዛታለሁ ወይ ራት ትጋብዘኛለች እሷ። እዚህ ያለንበት ቦታ ራሱ ደግሞ ሬስቶራንት ያለበት አካባቢ ምናምን ስለሆነም ምንፈልግ ከቤት ውጭ ለመብላት ሬስቶራንት ትንላለን። ብዙ ጊዜ ወደ ሲኒማ ወደ ምናምንም ብዙም አንሄድም። አሁን ብዙ አንሄድም። ለአንተ ዋነኛ የትዳር መሰረቶች የሚባሉት
ምንድን ናቸው? የትዳር መሰረቶች እንግዲህ አንደኛ ፍቅር ነው። ፍቅር ነው። ሁልጊዜ ፍቅሩ መኖር አለበት። መተሳሰቡ መኖር አለበት። እያደር የምትነጋገረው ነገር ላይ፣ የምትተሳሰበው ነገር ላይ፣ የምታሳየው ነገር ይበልጥ አብሮ የቁርኝትህን እያጠበቀው ይሄዳል። ያ ትልቅ የትዳር መሰረት ነው። ሌላው ነገር የእምነት ጉዳይ ነው። የትዳር መሰረቶች እነዚህ ናቸው። በቃ ደስ ይላል። ጋሽ ፍቄ፣ ከአርቲስት ፍቃዱ ተክለ ማርያም የትዳር ህይወት ሌሎች ምን ይማሩ? በዚህ የትዳር ቆይታ ተሞክሮ ለሌሎች ይጠቅማል ከኔ ትዳር ቢማሩት የምትለው ነገር? እኔ እንግዲህ የማስበው ምን መሰለ፣ ያላቸው ነገሮች በሙሉ አስፈላጊ ነገሮች ናቸው። ልዩነትና አንድነት ሁሉ መሰረቶች ናቸው እነዚህ። ሌላው ምን መሰለ፣ ሌላው ይሄ ከጊዜ በኋላ የምታመጣው ልምድ፣ የሱስ ተገዢ መሆን፣ የአንድ ነገር በሱስ የመጠመድ ጉዳይ፣ እሱ በጣም መጥፎ ነገር እና የሚጎዱ ነገሮች የምትከታተል ከሆነ ለትዳርህ እየገዘገዝክ ያናጋባሃል። በጣም እንደዚህ ጥሩ አይደለም። ራስን መጠበቅ አለብህ። በተቻለ መጠን ግብረ ገብ ያለ ሰው መሆን አለብህ። ኤቲካል መሆን አለብህ። ስነ ምግባር እንዲኖረህ ያስፈልጋል። እዚህ መድረክ ላይ የምታስተምረው በተለይ በእኛ ሙያ አሁን መድረክ ላይ የምታስተምረው ስነ ምግባር እና እቤትህ ውስጥ የምታሳየው ስነ ምግባር የተለያየ ከሆነ ራሷ ባለቤትህም ትንቅሃለች፣ ራሷ ባለቤትህም ትታዘባለች፣ ትገምታለች። ከዚህ ሰው ጋር ነው ወይ ህይወቴን ያቆራኘሁት ወይም እምኖረው ብላ እንድታስብ ታረጋታል። ያንን ማሰብ ስትጀምር መሰረት አይኖረው፣ በቃ ጥሩ አይደለም። መስከን አለብህ። በቃ በወጣት እንደዚህ ጊዜ የምትሮጥባቸው የምታረጋቸው ነገሮች አሁን ማድረግ አይኖርብህ ይሆናል። አይሆንማ፣ ኃላፊነትም አለብህ። ሁሉ ነገር በእድሜ ነው፣ በጊዜ ነው። እና ጊዜህን በአግባቡ መጠቀም አለብህ። ሞዴሌ ብለው የሚያዩ ሰዎች አሉ። በተለይ እውቅና ካለ እንደ ሞዴል የሚያዩ ወጣቶች አሉ። ያንተን ለመከተል የሚፈልጉ ሰዎች አሉ። እና ይሄ ሁሉ አደራና ኃላፊነት አለብህ እና ያንን በጣም አብሮ ማስኬድ ያስፈልጋል ነው። በመጨረሻ ለፍቅረኞች የሚሆን ለባለትዳሮች የምትለው ካለ? በተቻለ መጠን ግን ኑሮ ላይ ቅመሞች እየጨመሩ ይበልጥ እድሜን ማራዘም ነው የሚያስፈልገው። በቃ እድሜን ማራዘም፣ የፍቅሩን እድሜ ማራዘም ነው። በተለያየ እድሜ ላይ እየመጣን ሲሆን እንደ ወጣትነታችን በማንሆንበት እድሜ ላይ ስንሆን ደግሞ ሌላ የራሱ የሆነ ጣዕም አለው፣ የራሱ የሆነ መልክ አለው እና በዛው እንደ እድሜው እንደ ጣዕሙ መያዝ ያስፈልጋል። በዚህ አጋጣሚ ለባለቤት ዜማ መጋበዝ እና የምትላት ካለ እድሉ ልስጥ። ባለቤቴ እህቴ፣ እናቴም ናት፣ ጓደኛዬም ናት። በቃ በጣም ነው ስለ እኔ የምትጨነቀው ከመጠን በላይ። እኔም ለሱ አጨነቃለሁ እና እንዲሁ እንደተጨናነቅን ይዋለን እና እወድሻለሁ ነው ምላት። እድሜና ጤና ይስጣት። አሁንም ስሟ ሙሉጌጥ መሰለ ነው። ትዝታ ያረጅ ትዝታ ያረጅ ምንም ቢጠወልግ ሰውነት ቢጃጅም የፍቅር ሜጋቶን ልቤን እያጋየው የፍቅርሽ ሜጋቶን ልቤን እያጋየው። አንጋፋው አርቲስት ፍቃዱ ተክለማርያም በቢሮ ድረስ መጥቼ